ጤና ይስጥልኝ። እንዴት ከረማችሁ ውድ ተመልካቾቼ? ደህና ናችሁ ወይ? ዛሬ ይኸው እንደምታዩት የቴኒስ ቦል ሜዳ ነው ኬክ የሰራሁት። ኬክ እኛ ቶርታ እንለዋለን። ዛሬ ይሄን የሰራሁበት ዋናው አላማው ልነግራችሁ የምፈልገው እንደምታውቁት እዚህ በስዊድን ሀገር የሚኖሩ በጣም የታወቁ ቴኒስ ተጫዋች ልጆች አሉ። እዚህ ቢወለዱ ግን ኢትዮጵያኖች ናቸው እና በጣም የሚያኮሩን እኛን ኢትዮጵያኖችን የሚያኮሩ ልጆች ኤልያስ ይመርና ሚካኤል ይመር የሚባሉ በጣም የምንወዳቸው ልጆች፣ እውነት ለመናገር ኢትዮጵያን ያስጠሩ በስዊድንም ደረጃ አንደኛ እና ሁለተኛ ደረጃ ላይ ያሉ በጣም የታወቁ ልጆች ናቸው። በጣም ያንግ ናቸው፣ እዚህ የተወለዱ ናቸው እና እናትየው ደውላ ስጠይቀኝ በጣም ነው የተደሰትኩት። ለምን ብዙ ጊዜ እነሱን ልጆች አፕሪሺየት አድርገናቸው አናቅም። ኢትዮጵያን አስጠርተዋል እና ለእኔ ትልቅ ነገር ነው ለእነሱ ኬክ መስራቴ። አሁን ሶስተኛው ደግሞ ወንድማቸው ትንሹ፣ እሱም የታወቀ ቴኒስ ተጫዋች ነው። የሚገርም ታሪክ ነው እና ኢትዮጵያን ስላስጠሩ እኔ አም ሶ ፕራውድ ኦፍ ደም እና ይሄን ኬክ ልሰራ ስዘጋጅ ይሄን ነገር እያሰብኩኝ ምን ያህላችንን የምናውቃቸው በተለይ ኢትዮጵያኖች በተለይ ስዊድን ሀገር የምንኖር እና እሱን ልነግራችሁ ነው የመጣው። ሁለተኛ ነገር ደግሞ እንደምታውቁት ዩቱብ ከጀመርኩኝ አንድ ሁለት ሶስት ወር የሆነኛል። በሚገርም ሁኔታ 1000 ሰብስክራይበር ስላገኘው በጣም ላመሰግናችሁ ነው የመጣሁት። ሰፖርት ለምታደርጉኝ፣ አይዞች ለምትሉኝ፣ ቪዲዮዬን በየሰው ጋር እንዲደርስ ለምትረዱኝ ሁሉ በጣም ነው የማመሰግናችሁ። 1000 ሰብስክራይበር ማለት በጣም ትልቅ ነገር ነው። እኔ ስጀምረው እዚህ ደርሳለሁ ብዬ አላሰብኩም ነበር። በእግዚአብሔር ኃይል እንግዲህ ያው 1000 ሰብስክራይበር አግኝቻለሁ። በእናንተ እርዳታ፣ በእናንተ አብረን እየሰራን እናንተ ከጎኔ ለሆናችሁ ሁሉ በጣም ነው የማመሰግነው። እንግዲህ በዚህ ሁኔታ እንቀጥላለን። በበለጠ እንድሰራ ነው እያደረጋችሁኝ ያለሁት። የሰው አስተያየት የምሰራቸውን ነገሮች እየሰራችሁ ቪዲዮ ስትልኩልኝ፣ ፎቶ ስትልኩልኝ በጣም ነው የምደሰተው። ለምን እኔ የሰራሁትን ለእናንተ አሳየው፣ እናንተ ደግሞ የሆነችም ነገር ቢሆን ተምራችሁበታል ብዬ ስላሰብኩኝ በጣም ነው ደስ ያለኝ እና እኔን ለምትከተሉ ኢትዮጵያም ያላችሁ በየትኛውም ዓለም ላላችሁ ተመልካቾቼ በጣም ነው የማመሰግናችሁ። ያው 1000 ሰብስክራይበር ማለት ትልቅ ነገር ነው ለእኔ። እኔ እንደ ቀልድ ነበር የጀመርኩት፣ እግዚአብሔር ይመስገን እዚህ ደርሻለሁ። አመሰግናለሁ ልላችሁ ነው የመጣሁት። ሁለተኛ ደግሞ ይሄን ኬክ ለእነዚህ ለታወቁ ኢትዮጵያኖች ፋሚሊዎች ስለሰራው በጣም ደስ ብሎኝ ነው እና ለማታውቋቸው እንድታውቋቸው ብዬ ስላሰብኩ ነው። እንግዲህ ከዚህ ቪዲዮ በኋላ እንዴት እንደሰራሁት ባጫጭሩ ኬኩን እንደተለመደው አቀርብላችኋለሁ። እንግዲህ ፕሮግራሙን እንደሚከተለው ተከታተሉ። እንግዲህ ተመልካቾቼ ሁሌም እንደማረገው መጀመሪያ ማረገው የኬኩን ቦተን የኬኩን ዳቦ ነው የምሰራው። ከዚህ በፊት የሰራሁላችሁ ኬክ ላይ ያው ሬሲፒው አላችሁ ብዬ ነው ያልጻፍኩላችሁ፣ ታውቁታላችሁ ብዬ ነው። እንደምታዩት እንደዚህ ፍላፊ አድርጌ በደንብ እንቁላሉና ስኳሩን በደንብ ከመታው በኋላ ግማሽ ዴሲሊትር ዘይት ጨምሬበታለሁ። የአሁኑ ሬሲፒ ትንሽ ለስለስ እንዲል ቆንጆ ሆኗል በእርግጥ። እና ዱቄቶቹን ደግሞ እንደነገርኳችሁ በደንብ ከመታሁት በኋላ እንቁላሉና ስኳሩን ዘይቱን ዱቄቱን አልመታውን በማሽን እንደምታዩት ከላይ ወደ ታች ነካ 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 ስታረጉት ሲወጣ በጣም ፍላፊ ነው የሚሆነው። ማሽን አያስፈልገውም። በደንብ ብቻ ዱቄቱን እንዲፈርስ አርጋችሁ እዛው በማንኪያ ነካ ነካ ስታረጉት ቆንጆ ሆኖ ነው የሚወጣው። በደንብ ነው የሚነፋው። አሁን የሚቀጥለው ደግሞ የቂቤ ክሬም ባደር ክሬም የምንለው ከዚህ በፊት አንድ ሁለት አይነት አሳይቻችኋለሁ። አንደኛው በኢታሊያን ማሪንግ የሚሰራ ነው። አንደኛውን ደግሞ በኮንደንስንት ወተት በሱ ጋር አርጌ በቂቤ አርጌ ያሳየኋችሁ ሁለት አይነት የቂቤ ክሬሞች አሳይቻችኋለሁ። ይሄ ደግሞ ሶስተኛው ነው። የምታረጉት ቀላል ነው። 250 ግራም አንሶልትድ ቂቤ፣ ጨው የሌለው ቂቤ ያረጋለው።
3 የሾርባ ማንኪያ የተፈጨ ስኳር ፓውደር ሹገር እና 1 ሾርባ ማንኪያ ወተት ታረጉና በደንብ ስትመቱት በማሽን ሲመታ ቆንጆ የባተር ክሬም የቅቤ ክሬም ስመር ክሬም የምንለው እሱ ይወጣዋል ማለት ነው። ዛሬ ደግሞ ሶስተኛውን እንድታውቁት ብዬ ነው። በሱ ነው ይሄኛው ደግሞ የሰራሁት። ይሄው እንዳያችሁት የኬኩም ዳቦ በጣም በቆንጆ ሁኔታ ፍላፊ ሆኖ በጣም ቮሊዩም ጨምሮ ቆንጆ ሆኖ ወጥቶልኛል። እንደተለመደው በሶስት ከፍለዋለሁ። ቫኒሊ ክሬምም አልነገርኳችሁም፣ ያው ከዚህ በፊት የሰራሁላችሁ ቪዲዮ ላይ አለ ቫኒሊ ክሬም እንዴት እንደሚሰራ። እሱ ነው የሰራሁት። ፍሪጅ ውስጥ ነበር አውጥቼ ትንሽ ወፈር ብሎ ነበር መታመት አርጌዋለሁ። በጣም ኮፈረባችሁ ደግሞ ትንሽ ወተት ጠብ አርጉና ስትመቱት ቆንጆ ይሆናል፣ ከፍሪጅ ሲወጣ እንዳያይዝባችሁ ማለት ነው። በሁለተኛ ደረጃ ላይ ደግሞ ማረገው እኛ ግሬት ደምንለው ዊፕድ ክሬም በሱ ነው ሁለተኛውን ደረጃ ለማስራት ያሰብኩት። ኦሪዮ የሚባል ኩኪስ ከዚህ በፊት የኦሪዮ ኬክ ሰርቼላችሁ ነበር። ማከለኛውን ግባቱን እሱ ነው ማረገው። ኦሪዮ ኩኪሶቹን ፈጭቼ እንደተለመደው እዚው ዊፕድ ክሬሙ ጋር ቀላቅዬ የሁለተኛው ደረጃ እሱ ነው የሚሆነው። በሂደት እስቲ ተመልከቱት። ተመልካቾቼ እንደተከታተላችሁት የሁለተኛው ተደርቧል። በኦሪዮ እና በግሬደ በምንለው በሱ ክሬም ነው የተሰራው። የሶስተኛው ከላይ ላረገ ያሰብኩት በቅቤ ክሬም ነው። የቅቤ ክሬም ስመር ክሬም የምንለውኛ እሱ ነው ልሰራ ያሰብኩት። ኦሬንጅ ነው ማረግ የፈለኩት። ኦሬንጅ ከለር ደግሞ ለማምጣት ኦሬንጅ ስላልነበረኝ ቢጫና ቀይ ስትቀላቅሉት ኦሬንጅ ይመጣል፣ በፉድ ከለር ማለት ነው። እሱን አርጌ ይወላችሁ በሚያምር መልክ ኦሬንጅ የሚሆን ከለር መጥቶልኛል። እኔ አሁን በፊት አላቅ ነበረ የቴኒስ ሜዳዎች ሁለት አይነት ነው ያላቸው ከለር አሉኝ። አንደኛው ኦሬንጅ ነው፣ አንደኛው አረንጓዴ ነው። አረንጓዴው የውጭው ነው መሰለኝ፣ ይሄኛው ኦሬንጅ ደግሞ እንደ አሸዋ ያለው ነው። እና እኔ ኦሬንጁን ስለወደድኩት እሱን መርጫለሁ። እንግዲህ እዚህ ጋር ማሰምረው በነጭ ቸኮላት ነው። ነጭ ቸኮላት አቅልጬ ያው መስበሮቹ ሜዳ እንዲመስሉልኝ በሱ ነው ዲኮሬሽን እያረኩ ያለሁት። እንግዲህ በሂደት ሁሉንም እንዴት እንደምሰራ ተከታተሉ። ያው የተለያየ የፉድ ከለሮች እጠቀማለሁ ለዲኮሬሽን ተመልከቱት።
አሁን ደግሞ መጠቀመው ማሽፓን ነው እንደተለመደው አንዳንድ ነገሮች ጽሁፎች ቁጥሮች ፎርም ማወጣው በማሽፓን ነው ቀላል ነው ይዳመጥና ማሽፓኑ የተለያየ ከለር በእንደዚህ በቅርጽ ማወጣዎች የተለያየ ቁጥሮችና ስፔሊንግ በዛ ነው መጠቀመው አሁን ደግሞ ለራኬቱ እጀታ ማሽፓን ኦሬንጅ ያረኩ ነው ይሄው እንደምታዩት ራኬቱንም በማሽፓን በብሉ ማሽፓን የሰራሁት ኳሷንም አረንጓዴ እንደሱ ሰርቻለሁ ይሄ ደግሞ ይገርማቸዋል አስቤ ነው ያገኘሁት ይሄን አይዲያ ሁለት የግሪል እንጨት ተጠቅሜ ፋሻ ኖርማል ፋሻ አለ አይደል እሱን ያረኩት በማስቲሽ ከዳርና ከዳር አያይሽው ቆንጆ ሆኖልኛል አንዳንዴ የራስም ፋንታሲ ያስፈልጋል እና እንደዚህ ነው ሆነው ኳሱን በማሽፓን ነው ይበላል አረንጓዴ ኳስ ነው የቴኒስ ቦል ኳስ እኔ ራሴም አላቀውም ብዙ ነገር ተማርኩኝ በዚህ በቴኒስ ቦል ይሄው ቀደም የሰራኋቸውን ስፔሊንጎች እየለጠፍኩ ነው እነዚህ የቅቤ ክሬሞች ደስ የሚላችሁ ማንኛውንም ነገር ቶሎ ይይዙላችኋል እንደ ማስቲሽ ነው ሄዶ ጥብቅ ነው የሚለው እና ምንም አያስፈልግም እሱን አዘጋጅቻለሁ አይ ሆፕ እንደምትወዱት እርግጠኛ ነኝ ይሄው ደግሞ ራኬቱን በምን እንደማረገው ግራስ ለገባኝ በኋላ ይመጣልኝ ሐሳብ በነጭ ቸኮላት መረብ መስራት ይቻላል በጣም ይመስላል እና በዚህ አይነት ሁኔታ ተሰርቷል ማለት ነው እንግዲህ እናንተም ቤታችሁ እንደዚህ ልደት ሲኖርባችሁ ዝግጅት ሲኖር የራሳችሁን ፋንታሲ የተጠቀማችሁ ቆንጆ ነገር እንደምትሰሩ አስባለሁ እንግዲህ ከወደዳችሁት ላይክ ሼር ሰብስክራይብ በማድረግ ናርዲስ ኬክ በሚለው ታገኙኛላችሁ በሌላ ቪዲዮ ደግሞ ሌላ ነገር ይዤላችሁ እስከምመጣ ድረስ ደህና ሁኑ ላለው Narcos, ¿no? Bye.